አትሰበ ላገባን የኔስ ጉዳይ አንይም ላገባይ ካና ወይ ትልቁ anyways what are you supposed to do now ንብላ በጣኛ ካልሆነ ወጣል እቺን ሶፋ እኮ አወረስከኝ ይህን ልጅ ተጠንቀቁ ልጅ አይደለም እንዴ ያው ልቂ ቀላል ለማታል እንዴ ታሺ አሁን ጊዜው ይደረሰ አይመስልም ብሎ ሳይጣጣ ብና ጣጣ ብላ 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 ይባላል እሷ እኮ ትብቅ ሰው ናት እኔ ቢያንስ ወንድ ልጅ ነው እንደውም ከሷ ይልቅ ብታስፈራኝ አንተ